እስቲ ዛሬ ባሌ ዶሮ ስሪ ብሎኝ ነበረ። እስቲ እንዴት ነው የምሰራው? ያልችልም እስከ ዛሬ ድረስ ከተጋባን 10 ዓመታችን ጓደኛዬ ነው የምሰራልኝ። እኔ ደግሞ ራሴ ነው ብዬ ነበረ የምሸውደው ማለት ነው። እስቲ አሁን 24 ኬት አምጥቼ ነው 24 ነው አለችኝ ብልቱ አንዱ ጓደኛዬ ማለት ነው። እና እንዴት ነው የማደርገው? 1 2 ይሄ 2 ቢሆን በዚህ በጀርባ 2 በዚህ 2 በዚህ ሼቱ ጋር ልቁረጠው። እንዴት ነው የሚቆረጠው? በዚህ ልግባበት እንዴ? ተረተው ይሄ በዚህ በኩል አይ ጓደኛዬ ጋር እንደውልላት እስቲ እንዴት እንደሚቆረጥ ማለት ነው። ሄላ ወይ እንዴት ነሽ? ደህና ነሽ ወይ? አለሁልሽ። ይኸውልሽ እባክሽ ባሌ ዶሮ ስሪ ብሎኝ ነበረ። ያቺ የምትሰራልኝ ጓደኛዬ አይመቸኝም ብላኛለች። ሰለቸት መሰለኝ እና እስቲ አንቺ ንገሪኝ ዛሬ እንዴት እንደሚሰራ። እኔ መስራት እፈልጋለሁኝ ራሴ። ዶሮ እንዴት ልቁረጠው? መቁረጥ እኮ አቃተኝ። ስንት ብልት ነው ያለው? 26 አንቺ ደግሞ ለጨመርሽበት ጭራሽ። እሱ 24 ነበር ያለችኝ። ኦኬ መላላጫውና ምኑ ፈረሰኛው ሰዓት ቆጥረው አጠቃላይ 26 ነው። 26 ቦታ ልቁረጠው ማለት ነው። ኦኬ መጀመሪያ ከአንገቱ ልጀምር። ከዛስ ቆዳው ይገፈፋል እስከነ ቆዳው። ኦኬ እሺ በቃ ያለ ባይ። አመሰግናለሁ። ቻው። ጭራሽ እስቲ ብላ 26 ቦታ 26 እስቲ ዛሬማ ይለይለታል እንጂ ዶሮ ሳይሰራ እኔ ራሴ ሳልሰራ ደግሞ እስቲ 26 ብልት ታወጣለሁ። አንድ ዳስ ይሄ ለሁለት ቆርጠዋለሁ። 4 ከዚህ ጋር 4 ይሆንልኛል ማለት ነው። ኦኬ 2 4 5 ፈረሰኛ እንዴት ነው የሚወጣው? የት አለ ደግሞ ፈረሰኛ መላላጫ? ይሄ ይወጣል፣ አስፈላጊ አይደለም። ቆይ አንተ ከዛ ይሄስ ምንድን ነው? ይሄ አሁን ቤት በኩል ነው የሚወጣው። ይሄ ፈረሰኛ የሚባለው ቤት በኩል ነው የሚወጣው። ያለ አቅም ተይው፣ ዝም ብዬ ቆራርጬ እስቲ 26 ልምለው እስቲ እንደምንም ብዬ ደግሞ አይቆረጥም። ወይኔ ተበላሸ እኮ። እዚህ ጋር እኮ መውጣት ነበረበት። እስቲ ልቁጠራቸው። ዋናው 26 መሙላት ዋለ የሚፈለገው። የምን ፈረሰኛ እግረኛ ነው አይመስላችሁም? ሁለት ቁጥር እዚህ ላይ ላድርገው ቆጥሬ 1 2 3 4 5 6 7 8 9 10 ይሄ ለሁለት ቁጥር 9 10 ነው ማሰጋ። ታዲያ ታለም ይሞላው አይሞላም? 10 12 14 ገና እኮ 12 በአዲ ይጎለኛል። እንዴት ላድርግ? አሁን እንደደውልላት እስቲ ጉድ ሆንኩ ዛሬ። ሄላ ኧረ በእናትሽ ቆራርጬው ነበረ። 14 ብቻ ነው ሆነው። 14 ብቻ ነው።
ከዛ በላይ አይሆንም። እኔ ክትፎ ነው ወይስ ዶሮ ነው የምሰራው? እሱን ጣይና ሌላ ስሪ። አንቺን ብሎ ጓደኛ ዞር እባክሽን። ቻው በቃ እንደዚሁ እሰራዋለሁ።